آمين ملتي ميديا برودكشن. على قبوم لسم الشهواتشو الله نو تزازي ستاتشو أقبب له أمري طالباتشو محمد السلام عليكم سيدي السلام عليكم صلوات الله عليكم يا نبي أخلاق مش بزيه يا بكال إيه دال هلو ميزل كال لسو لجن لعوري مي بكال محمد السلام عليكم سيدي السلام عليكم مشرك وجدب دب وادم وچون اسكت لو افرد فوبچون محمد السلام عليكم سيدي السلام عليكم صلوات الله عليكم لجاچون متا كفچاچون همامو زيني سنتوباچون ما نشانچ بلو طيقوات محمد السلام عليكم سيدي السلام عليكم ጆን ገና ሳይጨርሱ በሁኔታው ዘይነብ አለቀሱ ጥያቄውንም በዛው የመለሱ ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሶላቱላህ አለይኩም ምን ኮነኝ የርሶ ልጅ ዘይነብ ምባለው ቢንት ሙሐመድ ምንድን ማየው ይሄ ወላ ጉድ ሙሐመድ ሰላም አለይኩም ሰይዲ ሰላም ጠፉ የደበደባቸው ሂዳያ ነው ሁሌ ምኞታቸው ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሶላቱላህ አለይኩም ሊፈልጉት ነቢ ምኞታቸው ኡመቱ ጋዛ ወጥቶላቸው ሊያዩቸው ጀነት ገብተውላቸው ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሶላቱላህ አለይኩም ነበር ዘይኔ ጭንቀታቸው ለቅሷቸው ሁልጊዜ ራባቸው ኡመቴን የሚሉት ረህማን ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሶላቱላህ አለይኩም ጣይፎቹ ቢደበድቧቸው ደማቸውን ያናፈሰሷቸው ኻሊቃቸው አጋዥ ላከላቸው ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ከመላይ ካጋራ ልርዳቹ አሉት ኸይረል ወራ አልፈልግም አሉ አባዛህራ ሙሐመድ ሰላም አለይኩም ሰይዲ ሰላም አለይኩም ሶላቱላህ አለይኩም የተራራው መላይካ ቢመጣ ጠብቄ ላጥፋቸው ቢላቸው ነቢም አሉት ተው እንዳትነካቸው